ጋሞ ህዝብ በታሪኩ በሚኖርበት አካባቢ ከአጼ ምኒልክ ጀምሮ ከቀዳማዊ ኃይለ ሥላሴ ጀምሮ ከደርግ ጀምሮ ኢህአደግ ደግሞ እስከ 83 84 5 6 ድረስ በነበረበት ጊዜ ማዕከል ነው። የጠቅላይ ግዛት ማዕከል ነው። የአስተዳደር አካባቢ ማዕከል ነው። ሰሜን ኦሞ ዞን ማዕከል ነው። ክልል 9 ማዕከል ነው። ይህንን መዋቅር ይዞ ባለበት ሁኔታ በየጊዜው በሚፈጠሩ የፖለቲካ ተንኮሎች ወይም የፖለቲከኞች ተንኮል ይህንን ቅን ህዝብን ለአገር ሰላም እየሰራ ያለውን ህዝብ፣ ለማንም ክፉ የማይመኘውን ህዝብ፣ የማንን ውድቀትና ሽንፈት የማንንም የማይመኘውን ህዝብ ለመጭፍለቅ አቅጣፊ ሆኖ አሁን ቅድም ወንድሞቼ በዝርዝር ባስቀመጠው መሰረት ወላይታ ህዝብ ጋር እኛ የግል ጸብም የለንም። የጋሞ ህዝብ ከወላይታ ህዝብ ጋር ግል ጸብ የለም። አሁንም አብረን ነው ያለ ነው። በምድራችን አቅፈን ነው ያስቀመጥ ነው። በዚህ በኢትዮጵያ ውስጥ በሁሉም አካባቢ ችግር ባለበት የሰው ህይወት ሲሞት፣ ንብረት ሲዘረፍ፣ ሲቃጠል፣ ሲፈናቀል አንድ ሰው የትኛውም ኢትዮጵያዊ ከየትኛውም አካባቢ የመጣ ኢትዮጵያዊ ጋሞ ምድር ላይ በጋሞ ህዝብ በደል ደርሶብኛል ብሎ የተዘረፈ የተመታ የሞተ ካለ ይህንን ጋሞ ህዝብ ልክስ ዝግጁ ነው። አንድም ህይወት ጋሞ ህዝብ ዘንድ አንድም የባለቤቱ ውሻም አልሞትም እንኳን የሰው ልጅ ቀርቶ። ነገር ግን እኛ የሚፈጸምብንን ሁሉ በደሎች፣ በየጊዜው የሚፈጠረውን በደል ሁሉ ችለን የህዝቡን አባቶቻችን የአያቶቻችን ሰላማዊ ትስስራችንን በማሰብ አቅፈን ባለንበት ሰዓት በምድራቸው የደረሰውን በደልም ሁሉ የወላይታ ሽማግሌዎች አመሳ ላይ ባለፈው በዛሬ 15 ዓመት በደረሰው እርቅ ላይ ጋሞን በድለናል፣ ጋሞ ለኛ ጦር ድንበር ጠባቂ ሆኖ ነው ከጠላት ሊከላከል መጥተዋልና ጋሞ ላይ በድለናል ጋሞን። ስለዚህ የጋሞ ኃጢአት እኛን ያጠፈናል ብሎ የወላይታ አባቶች ይቅርታ ጠይቀው ተወካዮች ሁሉ ይቅርታ ከጠየቁ በኋላ እኛ ካሳ አልፈለግንም፣ በሰላም ነው ያቆም ነው። ከዛ በኋላ ግን ተጠጥቷል ብለን በምንኖርበት ጊዜ ላይም ህዝባችን ላይ የሚደርሰው በደል አላለፈም፣ አላቆመም። ምድራችን የተቸገረ አርሶ ሊበላ ሰርቶ ሊበላ ይመጣል ብለን እንደ ማንኛውም ኢትዮጵያዊ አቅፈን ባስቀመጥንበት ድንበር ይገፋሉ፣ ሰላም ሰርቶ የሚኖረውን ያነሳሳሉ፣ ጸብ ያነሳሳሉ። እኛ ጸብ እያበረድን ያለን ለመላው ኢትዮጵያ ሰላም፣ ለምስራቅ፣ ለምዕራቡ፣ ለደቡቡ ሰላም እየጸለይን ያለን ሰዎች አሁን በዚህ ሰዓትም ቢሆን በአገሪቱ ውስጥ የተፈጠረው ችግር እንዴት ነው የምንፈታው? ትግራይ ላይ ያለውን፣ አማራ ላይ ያለውን፣ ኦሮሞ ላይ ያለውን እንዴት ነው የምንፈታው? ለዚህ ምን መፍትሄ አለ ብለን በባህላችን ተሰብስበን በአድባራችን እየጸለይን መንግስትም እየጠየቅን ይህን ችግር በራሳችን ባለን ባህላዊ ስርዓታችን እንፈታለን፣ ሰላም እናመጣለን ብለን ህዝቡ እያሰበ ባለበት ሰዓት ለምን ሰላም ፈላጊ ይኖራል? ለምን ጸብ አልተነሳም? ለምን ጋሞ ምድር ላይ እሳት አልነደደም? በሚል በተቀጣጠለ እሳት ህዝባችን እየነደደ ነው። አሁን ስብናው እየነደደ ነው። ጤንነቱ፣ ሰላሙ እየነደደ ነው። ስለዚህ ይህንን እኛ አሁን ለመንግስትም፣ ለመላው ኢትዮጵያ ህዝብም፣ ለመላው ዓለምም ጭምር ይህንን ሰብአዊ ህሊና ያለ ሁሉ እንዲፈርድ እኛ ስንጠይቅ ይሄ መንግስት ሲመጣ ሰላም ፈልገን ሁሉንም የፖለቲካ ፓርቲዎችን፣ ሁሉንም ብልጽግናን፣ የመንግስት አስተዳደርን ሁሉን ለምነን ተንበርክከን ለምነን ለሰላም ኢትዮጵያ ሰላም አብረን እንኑር፣ የጎደለውን አብረን እንሙላ ብለን እየጸለይን መንግስትን እናስቀጥል። መንግስት ሲቀጠል ነገ ሰላም እናገኛለን ሲረጋጋ ብለን ነው ለአዲስ አበባ ህዝብ፣ ለመላው ኢትዮጵያ ህዝብ ይህንን በአዲስ አበባ መዲና በሀገሪቱ መዲና የሆነ ሰላም ጥሪ፣ ሰላም ጸሎት አድርገናል። እግዚአብሔር ይህንንም ሰምቶ መንግስት በሰላም ሲዋቀር ብልጽግና ይዞ የመጣው የዲሞክራሲ፣ የመልካም አስተዳደር፣ የልማት፣ የፍትሃዊነት በጠቅላይ ሚኒስትሩም የሚነገረው ነገር በሚዲያም የሚነገረውን ነገር የጋሞ ህዝብ ይሄንን ፍትህ ነው በተስፋ ሲጠብቅ የነበረው። ነገር ግን ክቡር ጠቅላይ ሚኒስትር፣ የእሳቸው ፓርቲ፣ የእሳቸው አመራር ለኢትዮጵያ ህዝብ የታጠቀው ራዕይ፣ ለኢትዮጵያ ህዝብ የገባው ቃል እውነት እየተፈጸመ ነው። በአመራሮቻቸው ወደ ታች ዞሮ ሲያሉ በክልሉ በዞን በወረዳ የሚሰራው በህዝብ ላይ እውነት እየወረደ ነው። ይሄንን እውነት የተፈጸመውን ነገር ያውቃሉ ወይ? ቃሎ ነው ወይ? የኛ የጋሞ ህዝብ ውለታ ዋጋ ነው? የሰላም ዋጋ ነው ወይ? ጋሞ ህዝብ ዛሬ በቤቱ እንዲቃጠል፣ ጋሞ ህዝብ ዛሬ ሌሊቱን ወጥቶ ሰማይ ላይ በየቤቱ እግዚአብሔር እየጸለየ ባለበት ወጣቱ እንዲቃጠል፣ ወጣቱ እንዲያለቅስ የተደረገበት እውነት መንግስት ያውቃል? ካወቀ መንግስት ይህን ፍርድ ይስጥ ነው። ካላወቀ መንግስት ይህንን እንዲያውቅ ነው።
እኛ አሁን እዛ በመድራችን እሳት እንዳይፈጠር እየለመንን እየጸለይን ባለንበት ሰዓት ይሄን ለመንግስት ለመናገር ነው የመጣው። ጋሞ ህዝብ ጸብ አይፈልግም። ጋሞ ህዝብ በኢትዮጵያ ጦርነቶች ውስጥ እኮ በማይጨውም በአድዋም ሁሉ ግንባር ቀደም ህዝብ ነው። ታሪክ ይህንን ይነግራል። የሰላምን ግንባር ቀደም ህዝብ ነው። ራሱ ላይ የመጣውን ደባ ለማንሳት አቅም አቶ አይደለም፣ ጉልበት አቶ አይደለም፣ ስብዕናው ነው የያዘው፣ ሃይማኖቱ፣ ባህሉ፣ ታሪኩ ነው የያዘው። ስለዚህ ይሄ ህዝብ ታሪክ እንዳይጓደል መንግስት በአስቸኳይ ይሄንን ፍትህ መፍትሄ እንዲሰጠን፣ በአስቸኳይ ለችግሩ መፍትሄ እንዲሰጠን ስንጠይቅ ከዚህ በላይ አብረን በመኖር እኛ ልንጠፋ ልንቃጠል ስለማንፈልግ መልካም ወራጅና መልካም ጎረቤት ሆነን እንድንኖር ከተፈለገ ይህንን በአስቸኳይ ለህዝባችን መፍትሄ ፍትህ እንዲሰጥ ህዝቡም ደግሞ የራሱን ልማት እንዲያገኝ የራሱን ጎደሎ በራሱ እንዲያሟላ በመጠየቅ ያነሳውን ጥያቄ የሰጠንን መልእክት ይዘን ነው እኛ ይህን መጣ ነውና ይህንን ያቀረብነውን ነገር ተፈጻሚ እንዲሆን በእግዚአብሔር አምላክ በእግዚአብሔር ስም በኢትዮጵያ ህዝብ ስም በመንግስታችን በሁላችንም ስም ፍትህ ለጋሞ ህዝብ፣ መልካም አስተዳደር ለጋሞ ህዝብ፣ ዲሞክራሲም ለጋሞ ህዝብ እንጠይቃለን።